ግሸን ደብረ ከርቤ ማርያም በወሎ ክፍለ ሀገር ባምባሰል ወረዳ ውስጥ ወጥተው በስተመጨረሻ መግቢያዋ አንድ በር በሆነና ከተራራው አናት ላይ በሚገኝ ስፍራ ላይ በመቤታችን በቅድስት ድንግል ማርያም ስም የታነጸና ግማደ መስቀሉ የሚገኝበት የእግዚአብሔር አብ አብያተ ክርስቲያናትን ያገኛሉ። ከቅዱስ ሚካኤል ቤተ ክርስቲያን ሆነው የተራራውን ተፈጥሮታዊ አቀማመጥ ሲመለከቱ አንድ ጥሩ አናጢ ከጥሩ እንጨት ባማረ ጌጥ ጠርቦ የሠራውን ግሩም የእጅ መስቀል ይመስላል። ግሸን ይህን ያሁኑን መጠሪያ ስም ከማግኘቷ በፊት በተለያዩ መጠሪያ ስሞች ትታወቅ ነበር። በመጀመሪያ በአጼ ድልነአድ ዘመነ መንግሥት በ866 ዓመተ ምሕረት ይህን መጠሪያ ስሟን እንደያዘች እስከ 11ኛው ክፍለ ዘመን ድረስ ቆየች። በ11ኛው ክፍለ ዘመን ላይ በኢትዮጵያ ነግሶ የነበረው ጻድቁ ንጉሥ ላሊበላ ከቋጥኝ ድንጋይ ፈልፍሎ የሠራው ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበረ ግሸንም ደብረ እግዚአብሔር ተብላ መጠራት ጀመረች። ነገር ግን በዚህ ስም በመጠራት ብዙም ሳትቆይ ስሟ ተለውጦ ደብረ ነገሥት ተባለች። እንደገና ደግሞ በ1446 ዓመተ ምሕረት ኢትዮጵያዊው ፈላስፋ እየተባሉ በሚጠሩት በአጼ ዘርዓ ያዕቆብ ዘመነ መንግሥት ግማደ መስቀሉ በዚህ ቅዱስ ስፍራ ሲያርፍ ደብረ ነገሥት መባሏ ቀርቶ ደብረ ከርቤ ተብላለች። የደብር አስተዳዳሪዋም የማዕረግ ስም መምህረ እስራኤል ዘደብረ ከርቤ ይባል ነበረ። አጼ ዘርዓ ያዕቆብ ግማደ መስቀሉን አሸክመው እየገሰገሱ ከብዙ ድካምና ፍለጋ በኋላ ወደ ተራራዋ በመምጣታቸው ገሰገሰ የሚለው ቃል በግዕዝ ጌሰ የሚል ትርጓሜ ያለው በመሆኑ ከጌሰ በጊዜ ብዛት ግሸን የሚል ቃል በመፈጠሩ ግሸን የሚለውን ስያሜ ልትይዝ ችላለች። ግሸን ማርያም የስም ስያሜዋ ይህን ይምሰል እንጂ የቦታው መገኘት የቆየ ታሪክ አለው። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው ከመምጣታቸው 932 ዓመት በፊት በአንድ ደገኛ አባት ነው ግሸን ተገኝታ የተመሠረተችው። የአምባው መገኘት ይህንን የሚመስል ሆኖ ሳለ የመስቀሉ አመጣት ታሪክ ደግሞ ከዚህ እንደሚከተለው ነው። በመሠረቱ መስቀል ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ሰው ሆኖ የተሰቀለበትን መስቀል ነው። ይህም መስቀል እንደ ተፊደል ቅርጽ ያለው ነው። በዚህ የእንጨት መስቀል ላይ መድኃኒታችን ኢየሱስ ክርስቶስን በቅንዋት ቸንክረው በቀራንዮ አደባባይ ላይ ሰቅለውታል። በሰቀሉትም ጊዜ ከችንካሩ እና ከሌላውም ከግርፋቱ የተነሳ ደም ወርዶ የተሰቀለበትን መስቀል አልብሶ ስለነበር ከክርስቶስ ትንሣኤ በኋላ ተሰቅሎበት የነበረው መስቀል ሌትና ቀን በሙሉ ሳያቋርጥ እንደ ፀሐይ ሲያበራ፣ በተጨማሪም አጋንንትን ሲያወጣ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ አይሁድ ቀንተው በአዋጅ ትልቅ ጉድጓድ አስቆፍረው በመቅበር የቤት ጠራጊና አመድ እየተደፋበት የቆሻሻ መከማቻ እንዲሆን ስለተወሰነ አዋጁ ከታወጀበት ቀን አንስቶ 300 ዘመን ድረስ ተቀብሮ ከቆየ በኋላ በ326 ዓመተ ምሕረት የቆስጠንጢኖስ እናት ቅድስት ንግሥት እሌኒ የክርስቶስን መስቀል ከተቀበረበት ስፍራ ለማውጣት ወደ ኢየሩሳሌም ጉዞ አደረገች። እዚያም እንደደረሰች መስቀሉ ያለበትን ቦታ ለማወቅ ስለተቸገረች በአዋጅ እንጨት አስደምራ በእንጨቱ ላይ እሳት ለኩሳ በላዩ ዕጣን ጨመረችበት። መስቀሉ ያለበትን ቦታ ጢሱ ስለጠቆማት በዚሁ የዕጣን ጢስ ምልክት የክርስቶስን መስቀል መስከረም 17 ቀን ቁፋሮውን አስጀምራ በብዙ ድካም መጋቢት 10 ቀን አግኝተዋለች። ወዲያው ታላቅ ቤተ መቅደስ በጎልጎታ ላይ አሰርታ በክብር አስቀመጠችው። መስቀሉም እንደ ቀድሞ ተአምራት መስራት መቀጠሉ ተሰማ። በዘመኑ ከነበሩት ኃያላን ነገሥታት መካከል የፋርሱ ንጉሥ መስቀሉን ማርኮ በኃይሉ ወደ ሀገሩ ወደ ፋርስ ወስዶ ያስቀምጠዋል። በመስቀሉ መማረክ ያዘኑ የኢየሩሳሌም ምዕመናን የሮማውን ንጉሥ ሕርቃልን እርዳታ በመጠየቅ ተዋግተው በክብር ወደ ነበረበት አስመለሱት።
በኢየሩሳሌም ተቀምጦም ብዙ ዘመን ኖረ። በዚህ መካከል እንደገና ሐያላን መንግስታት ይህን መስቀል እኔ ወስዳለሁ እያሉ ጠብ ይፈጥራሉ። የጠቡን መክረር የተመለከቱ የኢየሩሳሌም፣ የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክና የእስክንድሪያ የሃይማኖት መሪዎች ጠቡን ለማብረድ መስቀሉንና ሌሎችን የክብር ነዋያተ ቅድሳት በዕጣ ለመከፋፈል ይወስናሉ። በወጣው ዕጣ መሠረት የጌታችን ቀኝ እጅ ያረፈበት ግማደ መስቀል ለእስክንድሪያ ይደርሳል። አጼ ዘርዓ ያዕቆብ እንደነገሱ ወደ ስናር ሄደው ግማደ መስቀሉንና ሌሎችንም ነዋያተ ቅድሳት አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደግሙ በሕልማቸው አንብር መስቀሌ በዲበ መስቀል ማለት መስቀሌን በመስቀለኛ ቦታ ላይ አስቀምጥ ተብለው ከእግዚአብሔር ይታዘዛሉ። መስቀለኛ ቦታ በመፈለግና በማስፈለግ ብዙ ቦታ ላይ አስቀመጡት። ለምሳሌ በሸዋ በመናገሻምባ፣ በጨጮሆ፣ በእንጦጦ፣ በደብረ ብርሃን፣ በአንኮበር፣ በሌሎችም ተራራማ ቦታዎች ላይ አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙት በመሆኑ በራእይ እየደጋገመ መስቀሌን በመስቀለኛ ቦታ ላይ አስቀምጥ እያለ ይነግራቸው ስለነበር ይህን ቦታ ለማግኘት ሲፈልጉ አጼ ዘርዓ ያዕቆብ 7 ቀን ሱባኤ ገቡ። በዚያን ጊዜ አሁን መስቀልማ የሆነው የግሸን አምባ ስለታያቸው መስቀሉን ይዘው ባለ 5 ድርብርብ የሆነ መስቀለኛ ተራራ ላይ መስከረም 21 ቀን 1446 ዓመተ ምህረት በራእይ የተነገረኝ ስፍራ ይህ ነው በማለት ተራራውን 7 ጊዜ ከዞሩ በኋላ ግማደ መስቀሉን በመሸከም የአዳል ሜዳ በሚባለው በኩል ያለውን ገደል እየተንጠላጠሉ ከነመስቀላቸው በመውጣት ከተራራው አናት ላይ እንደደረሱ ቀደም ሲል የነበሩትን አብያተ ክርስቲያናት በጥሩ ሁኔታ አሳንጸው እንዳበቁ ግማደ መስቀሉን በእግዚአብሔር አብ ቤተ ክርስቲያን ውስጥ በከፍተኛ ጥንቃቄና ብልሃት በተዘጋጀ ቦታ ላይ ጉድጓድ አስቆፍረው በማስገባት የእግዚአብሔር አብ ቤተ ክርስቲያን በአጼ ዘርዓ ያዕቆብ፣ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ደግሞ በእህታቸው በንግሥት እሌኒ እንዲታነጽ ተደርጓል። ከዚህ ሁሉ በኋላ መስከረም 21 ቀን 1449 በዓሉ መከበር ተጀመረ። ከዚያ ጊዜ ጀምሮ እስካሁን ድረስ ባለማቋረጥ በየዓመቱ በዓሉ በልዩ ሁኔታ እየተከበረ ይገኛል።